ሰላም የዩቲዩብ ተመልካቾቼ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን የህልም ኢፌክቶችን መስራት እንችላለን የሚለውን ነው የምናየው። ቪዲዮአችንን ካስገባን በኋላ አልትንና ሌፍት ክሊክን ይዘን ቪዲዮአችን ወደ ላይ እናደርጋለን። ከዛ ሁለት ይፈጥርልናል። ከዛ የላይኛው ቪዲዮን መርጥና ኢፌክት ውስጥ ጋሲያን ብለር እሱን ስበን የላይኛው ቪዲዮአችን ላይ እናስገባለን። ከዛ ኢፌክት ኮንትሮል ውስጥ ወደ ታች ወርደን ግን 150 ሰጣታለን። ከዛ ኦፓሲቲ ላይ ኖርማል የሚለውን ስክሪን የሚለውን እንመርጣለን። ከዛ እንደዚህ ያደርግልናል። ከዛ ቀጣይ ሂደት ኢፌክት ውስጥ ድጋሚ መጣና ሉማ ኪ የምትለውን እንመርጣለን። እሱን ስበን የላይኛው ቪዲዮአችን ላይ ድጋሚ እንከታለን። ከዛ እንደዚህ ያደርግልናል። ከዛችኛዋን 30% ማድረግ እንችላለን። 30 እናደርገዋለን። ከዛ እንግዲህ እነዚህ በመናየው ሁኔታ ቪዲዮአችንን እንዲያርጉ ይሰራልናል ማለት ነው። ድንገት መንጣቱ በጣም ነጭ ከሆነብን ደግሞ ትንሽ ለመቀነስ ከፈለግን እዚህ ሁሉ ማርኪ ውስጥ መተን 30 ወይ 60 ማድረግ እያየን እንደ ሁኔታው ማስተካከል እንችላለን። 50 ለምሳሌ ባረገው እንደዚህ አድርገን ቪዲዮአችንን የህልም ኢፌክት መስራት እንችላለን ማለት ነው። ለዛሬ የነበረው ቪዲዮ ይሄንን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንዲሁም ቶሎ ቪዲዮቻችን እንዲደርሳችሁ የደወል ምልክቷን ተጫኑ። ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ቤተሰብነታችሁን አጠናክሩ። እናመሰግናለን።